ሳልሞኔሎሲስ ይህ አንጀታችንን የሚያጠቃ በባክቴሪያ የሚመጣ በሽታ ነው የዚህ ባክቴሪያ ዘለያዎች የሚኖሩት በሰውና እንስሳት አንጀት ውስጥ ሲሆኑ የሚወጡት ደግሞ ከሰገራ ጋር ተቀላቅለው ነው ሰዎች ይህ በሽታ የሚይዛቸው በባክቴሪያው በተበከለ ውሃ ወይንም ምግብ አማካኝነት ነው ሳልሞኔላ ባክቴሪያ ዘለያዎች በሁለት ይከፈላሉ እነዚህም ታይፎይድ ሳልሞኔላ እነዚህ ታይፎይድ ፊቨር ፓራታይፎይድ ፊቨር የሚባሉትን በሽታዎች የሚያመጡ የሳልሞኔላ ባክቴሪያ ዝርያዎች ናቸው እነዚህም ስማቸው ሳልሞኔላ ታይፊ ፓራታይፊ ኤ ፓራታይፊ ቢ እና ፓራታይፊ ሲ ናቸው ታይፎይድ ሳልሞኔላ ያልሆኑ ታይፎይድ ሳልሞኔላ ያልሆኑ ሌሎች የሳልሞኔላ ባክቴሪያ ዝርያዎች በዚህ መደብ ውስጥ ይመደባሉ የበሽታው አመጣት ታሪክ ይህ ባክቴሪያ በምግብ አማካኝነት ሰው ላይ በሽታ እንደሚያመጣ የታወቀው በ1885 ዓ ም የእንስሳት ቀዶ ጥገና ሐኪም በነበረው ዳንኤል ሳልሞን በሚባል ግለሰብ ነው ይህ ግለሰብ ያገኘው ዝርያ ሳልሞኔላ ኮሌራ ስዊስ ይባላል በአሁኑ ወቅት ከ23 በላይ የሳልሞኔላ ባክቴሪያ ዝርያዎች አሉ ከእነዚህ ውስጥ የተወሰኑ ዝርያዎች የተለመዱ ፀረ ባክቴሪያ መድኃኒቶችን መቋቋም ይችላሉ የሳልሞኔላ ባክቴሪያ ዝርያዎች ምግብ ላይ የሽታ እና መልክ ለውጥ ስለማያመጡ አንድ ምግብ በእነዚህ ባክቴሪያዎች ስለመበከሉ ወይም አለመበከሉ ማወቅ አይቻለም በ200 ዓ ም በታይፎይድ ፊቨር በሽታ ከተያዙት 216 ሚሊዮን ሰዎች 217 ሰዎች ሞተዋል በሽታው በአፍሪካና ና አሲያ ከፍተኛ ስርጭት አለው በሽታው በብዛት የሚያጠቀው ከ5-19 ዓመት የዕድሜ ክልል ውስጥ ያሉ ሰዎችን ነው ለበሽታው ተጋራጭ የሆኑ ሰዎች ሮደንትስ ቺክስ ደክሊንግስ ተርትልስ ሬፕታይልስ ኤንድ በርድስ ከእነዚህ እንስሳት ጋር ንክክ ያላቸው ሰዎች ለዚህ በሽታ ተጋላጭ ናቸው በተጨናነቀ ቦታ የሚኖሩ ሰዎች ከአምስት ዓመት በታች የሆኑ ህፃናት እና በሌላ በሽታ ምክንያት የሰውነታቸውን በሽታን የመከላከል አቅማቸው የወረደ ሰዎች ለዚህ በሽታ ተጋላጭ ናቸው የበሽታው መነሻ ምክንያት በባክቴሪያ የተበከለ ምግብ ስንመገብ ተቅማጥ የያዛቸው እንስሳትን ሲያገባ ነክተን ካልታጠብን ታይልስ ቤቢ ቺክስ ደክሊንግስ ስሞል ኦርደንትስ ሰጫስ ሀምስተስ የሚባሉ እንስሳትን ነክተን ካልታጠብን የከብት የዶሮ ስጋ ወተትና እንቁላል በዚህ ባክቴሪያ በቀላሉ ይበከላሉ አትክልቶችም ሊበከሉ ይችላሉ የሳልሞኔላ በሽታዎች ብዙ ጊዜ የሚከሰቱት ያልበሰሉ ስጋ እንቁላል ስንመገብ ነው የበሽታው ምልክቶች የእነዚህ ዝርያዎች መፈልፈያ ጊዜ ከሰዓታት እስከ ሁለት ቀናት ሊወስድ ይችላል አብዛኞቹ የሳልሞኔላ ባክቴሪያ ኢንፌክሽኖች በስቶማ ክፍሉ ወይም ጋስትሮኢንተሪቲስ መደብ ውስጥ ይመደባሉ የሚከተሉት ምልክቶች ልታዩ ይችላሉ እነዚህም ማቅለሽለሽ ማስታወክ ቁርጠት ተቅማት ትኩሳት ብርድ ብርድ ማለት ራስ ምታት ሰገራ ላይ ደም መታየት እነዚህ ምልክቶቹ ናቸው ምልክቶቹ ከሁለት እስከ ሰባት ቀናት ውስጥ ይታያሉ ተቅማጥ እስከ አስር ቀን ሊቆይ ይችላል የሆድ እቃዎችን ሁኔታ ወደ ነበረበት አቋም ለመመለስ ወራት ሊፈጅ ይችላል የተወሰኑ የሳልሞኔላ ባክቴሪያ ዝርያዎች ገዳይ የሆነ ታይፎይድ ፊቨር የሚባል በሽታ ሊያስከትሉ ይችላሉ ይህ ባላደጉ ውስጥ በብዛት ይከሰታል የበሽታው መመራ በሰገራና ደም መመራ ባክቴሪያውን መለየት ይቻላል ብዙ ጊዜ የመመራው ውጤት ሲደርስ በሽተኞች ቀድሞ አገግሞ ሊሆን ይችላል ለበሽታው የሚሰጥ ህክምና በተለምዶ የበሽታው ምልክቶች ለአንድ ሳምንት ይታዩና በሽታው ይጠፋል ወይንም ይድናል ነገር ግን የበሽተኛውን የሰውነት ውሃ መጠን መቆጣጠር ያስፈልጋል ነገር ግን የበሽተኛውን የሰውነት ውሃ መጠን መቆጣጠር ያስፈልጋል ፈሳሽ በብዛት መስጠት ያስፈልጋል ሐኪሙ ባክቴሪያው ደም ውስጥ ገብቷል ብሎ ከጠረጠረ ጸረ ባክቴሪያ መድኃኒቶች ሊያዝ ይችላል ተቅማጥን የሚቀንሱ መድኃኒቶችንም መጠቀም የሚቀንስ መድኃኒቶችን መጠቀም የለብንም በተለይ ደግሞ ደም የተቀላቀለበት ተቅማጥ ላለባቸው ሰዎች ተቅማጥን የሚቀንሱ መድኃኒቶችን መጠቀም የለባቸውም ከባዱን ታይፎይድ ፊቨር በሽታን ለማለት ብዙ ጊዜ ሲፕሮፍሎክሳክሲን ወይንም ሴፍቴ አክሶን የሚባሉ ጸረ ባክቴሪያ መድኃኒቶችን መውሰድ ተገቢ ነው ነገር ግን የተወሰኑ ዝርያዎች ጸረ ባክቴሪያ መድኃኒቶችን መቋቋም ችለዋል በተጨማሪም ጸረ ባክቴሪያ መድኃኒቶች በሰውነታችን ላይ የሚያመጧቸው ችግሮች አሉ ይህንን በሽታ ለማዳን ሌሎች መወሰድ ያለባቸው እርምጃዎች ፈሳሽ በብዛት መውሰድ ና ሰውነታችን በቂ ነገር እንዲያገኝ ጤናማና ተመጣጣኝ ምግብ መብላት ናቸው በሽታው እንዳይዘ መከላከያ ዘዴ ምግብ ከማዘጋጀታችን በፊት ምግብ ከመመገባችን በፊት ሽንት ቤት ከተጠቀምም በኋላ የህፃን ልጅ የሽንት ጨቅ ከቀየምም በኋላ እንስሳትን ከነካም በኋላ የጓባ ትክልቶችን ከነካም በኋላ እጆቻችንን በሙቁሃና በሳሙና በደንብ አድርጎ መታጠብ ያስፈልጋል የበሰለና ያልበሰለ ምግብን ጎን ለጎን አለማስቀመጥ ይመከራል በማቀዝቀዣ ያልበሰለ ምግብን ከበሰለ ምግብ በታች ማስቀመጥ ተገቢ ነው ከመመገባችን በፊት አትክልቶችንና ፈራፊዎችን በሚገባ ማጠብ ያስፈልጋል ስጋ ነገሮችን ደግሞ በሚገባ ማብሰል ያስፈልጋል የምግብ ቁሳቁሶችንና ቦታዎችን ንጽህና በሚገባ መጠበቅ ያስፈልጋል የእቃ ማድረቂያ ጨርቆችን ቶሎ ቶሎ መቀየርና ንጽህናቸውን መጠበቅ ያስፈልጋል ያልተጣራ ውሃ አለመጠጣት ሽማግሌዎች ህፃናት እርጉዝ ሴት ወይንም የታመሙ ሰዎች ቤት ውስጥ ካሉ ሬፕታይልስና አምፊቪያን እንስሳትን ቤት አለማስገባት በቤት ውስጥ በዚህ በሽታ የተያዘ ሰው ካለ እሱ የተጠቀማቸው ማንኛውንም ቁሳቁሶች በፈላ ውሃና ሳሙና ማጠር ሽንት ቤቶችን የበብ እጀታዎችን እና ሁሉም ሰው ሊነካቸው የሚችሉ እቃዎችን በሚገባ በሳሙናና ዲታቨጀንት ማጠብ ወይንም ወልወል ያስፈልጋል